ያጣን መደገፍ፣ የተቸገረን መርዳት የኖረ ኢትዮጵያዊ ባህላችን ይሁን እንጂ ያልሆኑትን ሆነናል በማለት የሚያታልሉ ግለሰቦች በዚህ በቆየ ባህላችን ላይ ተጽዕኖ ማሳረፋቸው አልቀረም። ሰሞኑን በጠና ታመው ወደ ውጭ ሀገር እንዲሄዱ በተፈቀደላቸው ግለሰብ ስም በተለያዩ ክልሎች በመዘዋወር ሲያታሉ የነበሩ ግለሰቦች በቁጥጥር ስር ውለው ውሳኔ አግኝተዋል። ሉሊሻ ንጉሴ ድንገት የጀመራቸው ህመም እየጠናባቸው ቢሄድ ከባህላዊ ሕክምና ጀምሮ እንደ እምነታቸው ጸበልና ዘመናዊ ሕክምና ሞክረዋል። ከህመማቸው ፈውስ ለማግኘት ፍላጎታቸው አልተሳካም፣ ምኞታቸው አልሰመረም። ህመማቸው ከመቀነስ ይልቅ እየባሰ ሄደም። በመሆኑም ወደ ውጭ አገር ሄደው ሕክምና እንዲከታተሉ በሐኪሞች ተነገራቸው። ቢሆንም ግን የሕክምና ወጪ በሳቸው አቅም የማይቀመስና የማይሞከር ሆነባቸው። መላ ያሉትን ሁሉ አወረዱ አወጡ። እናም አንድ ሀሳብ ብልጭ አለላቸው። አይጨክንብኝም ብለው ያሰቡትን የአዲስ አበባ ነዋሪን የድረሱልኝ የእርዳታ ጥሪ ለመጠየቅ ወሰኑ። የሰው ፊት እንደ እሳት መፋጀቱ ትዝ ቢላቸውም ችግራቸው ግን አስገደዳቸውም፣ ግድ ሆነባቸው። እናም ምስላቸውን የያዘ ፖስተር ተዘጋጀም። ስለ ግል ታሪካቸውና ህመማቸው የሚተርክ ጽሑፍ ተሰናዳም። የሰዎችን ልብ ያራራል የተባለ የእርዳታ ማጀቢያ ለስላሳ ሙዚቃ ተመረጠም። ከፍተኛ ድምፅ ያላቸው ላውድ ስፒከሮች ከነ ጄኔሬተር ተዘጋጅተው በመኪና ላይ በመሆን የእርዳታ ማሰባሰቡ ሥራ በይፋ ተጀመረ። ቀሲስ መብራቴ ነብዩ ይባላል። በአሁኑ ሰዓት በቀኝ እግራቸው ላይ ባጋጠማቸው የአጥንት ውድቀት እግዚአብሔር ያክብራችሁ፣ ተፈለጋችሁ፣ እግዚአብሔር ይስጥልን። እኒህን አባት በመርዳታችሁ እግዚአብሔር ይስጣችሁ። ህመማቸውን የሰሙ ቦርሳቸውንና ኪሳቸውን ከፍተው የቻሉትን ሁሉ ለገሱም። ውስጣቸው ያዘኑ እናቶች መሀረባቸውን ፈተው ያቅማቸውን ሰጡም። እንዲህ እንዲህ እያለ ለቀሲሱ የእርዳታ ማሰባሰቡ ሥራ ቀጠለም። ቀሲሱ የተወሰኑ ብሮችን ማግኘት ቻሉ። ለሕክምናቸው ወጪ ከአንድ ሚሊዮን ብር ያላነሰ እንደሚያስፈልጋቸው አውቀዋል። በዚህ መሃል ነው እንግዲህ ትውውቃቸውን ተጠቅሞ እንዳዘነላቸው አሳምኖ የእርዳታ ማሰባሰቡን ሥራ ስኬታማ ለማድረግ የቀሲሱ ምስል የያዘ ፖስተርና ስለ ህመማቸው የሚተርክ ቀረጻን እንደሚሰራላቸውና ውጤታማም እንደሚሆኑ ገልጾ ስራው የተጀመረውም። ጉድና ጅራ ከወደ ኋላ እንዲሉ ለቀሲሱ የተጀመረውን እርዳታ ወደ ራሱ በማዞር በግለሰቡ ምስልና የሕክምና ታሪክ የግል ኪሱን ለማዳበር ባለጉዳዩ በማያውቁት ሁኔታ ከቦታ ቦታ በመዘዋወር ያገኘውን ገንዘብ ለግል ጥቅሙ በመዋል ተግባር ውስጥ የተጠመደው ግለሰብ የኋላ የኋላ ግን ከፖሊሶች መዳፍ ውስጥ ለመግባት ተገደደም። የደረሰብኝ ጉዳት ያው እሱንም አምኜው አብሬ አቅርቤው እየተጓዘ እያለ ወረቀቴን፣ ዶክሜንት፣ ሁሉ ፎቶኮፒ አድርጎ ይዞ በመሄዱ አዝኛለሁ። እዚያም ላይ ግን የደረሰብኝ ጉዳት ግን ይኸው ስራውን ማንኮላሽቶ ዝም ብለን ተቀምጠን ያለ ነው። ስራም አንሰራም፣ ተደናግጠናል እኛ። እባካችሁን እና በእኔ ስም እየሰሩ ነው ያሉና እኔ እዚህ አብረን ለእኔ እንድረዳኝ ነበረ የፈለግኩኝና እኔን ለመርዳት ሳይሆን አጭበርብሮ የሰውዬ በእኔ በኩል ትቶ ወደ ክፍለ ሀገር ሂዶ እንዲሰራ ነው እየተደረገ ያለውና ይህን ተከታትላችሁ እኔ ነገ ሰው እስክልክ ድረስ ተከታትላችሁ ህግ ቁጥጥር ስር አውላችሁ ጉዳዩ እንድጣራልኝ ስሉ ነው። እኔም ከዛ በኋላ ሰዎቹን ያስኩኝና ወደ ፖሊስ ጣቢያ ለማምጣት ተቻልኩኝ። ቲፒ ከተማ ውስጥ የቀሲሱ ምስል ያለበት ፖስተር መኪና ላይ ተለጥፎ በላውድ ስፒከር የህመም ታሪካቸው ሲነገር የሰማችው የ12 ዓመቷ ወጣት በእጇ ውስጥ ያለውን ለመለገስ ወሰነች። በዚህ ብቻ አላበቃችም። ብሩን ከሰጠች በኋላ ሲነገር በሰማችው የቀሲስ መብራቴ ስልክ ቁጥር ደውላ እግዚአብሔር ፈውሱን ይስጥዎት አለቻቸው። በታዳጊዋ ሁኔታ የተገረሙት ቀሲስ ከየት እንደ ደወለች ጠየቋት። ከቴፒ ነው ስትል መለሰችላቸው። ሁኔታው ጥርጣሬ ውስጥ ከተታቸውና እባክሽን ሁኔታውን ለፖሊስ ጠቁሚልኝ ሲሉ ተማጸኗት። አላንገራገረችም። በአካባቢው ላይ ላገኘችው የፖሊስ አባል ሁኔታውን የአቅሟን ያህል አስረዳች።
ፖሊስ አልዘገየም። ከተባለው ስፍራ ደረሰም። የቀሲሱን ምስል ለጥፈው በስማቸው እርዳታ ይሰበስቡ የነበሩት ሁለት ግለሰቦች በፖሊስ ቁጥጥር ስር ዋሉ። ከታዳጊዋ ተግባር ምን እንማር ይሆን? በዚህ አጋጣሚ ህፃኗን በጣም ሊያመሰግንና በጣም ሊያደንቃት የሚፈልገው ህፃኗን ነው። ለምን ማንኛውም ሰው በየርንበት ቦታ ፖሊስ ብቻ ሳይሆን ወንጀልን መከላከል ያለበት ህብረተሰቡ አጠቃላይ ወንጀል መከላከል እንዳለበትና ከዚች ህፃን ልጅ አሪያ ተነስቶ ማንኛውም ሰው ማንኛውንም ነገር ትንሽ ነው ትልቅ ነው ሳይል ለፖሊስ ኢንፎርሜሽን በመስጠት ከፖሊስ ጋር ያለውን ነገር በመስራት አካባቢያችንን ከወንጀል ስጋትና ከወንጀል ነፃ እንድናደርግ ማንኛውም ሰው እንደ ዜጋ እንደ ኢትዮጵያዊነቱ መከላከል እንዳለበት ነው በዚህ አጋጣሚ ሊያስተላልፍ የምፈልገው። በሸካ ዞን ቴፒ ከተማ ላይ በዚያውን ፊት ለፊት ላይ ቆሞ የምናየው መኪና የተቀነባበረ ወንጀል ተሰርቶ በዚህ መልኩ ስናይ በእውነቱ ከሆነ አሳፋሪ ነው። ቄሲሱ ታመው ባልጋ ቁራኛ ሆኖ እያሉ በእሳቸው ስም ከተፈቀደው ፍቃድ ውጪ ባውንደሪን በማስረዘም እንደዚህ እሳቸው ታመው የአልጋ ቁራኛ ሆኖ እያለ እንደዚህ የተቀናጀ የዋህ የኢትዮጵያ ሕዝብ ገንዘብ ሲጠየቅ ይሰጣል የሚልን ግምትን በመያዝ ብቻ እንደዚህ አይነት የተቀናጀና የተቀነባበረ ወንጀል ሰርቶ እስከዚህ ድረስ ከሀገር ጫፍ ድረስ መምጣት በእውነቱ ከሆነ እዚህ አካባቢ ላለውንም ሰውም ህልውና መጋፋት ነው ብለን ነው የምናስበው። በእግራቸው ላይ የደረሰው ጉዳትና ህመም እየጠዘጠዘ ከእለት እለት ህመማቸው ቢጠናባቸው እፎይታ ለማግኘት ወደ ሆስፒታል ጎራ ያሉት ቀሲስ መብራቴ ለከፍተኛ ሕክምና ወደ ውጭ ሀገር መሄድ እንዳለባቸው የጥቁር አንበሳ ስፔሻላይዝድ ሆስፒታል ደብዳቤ ጽፎላቸዋል። ይህንንም ለማሳካት ከምስራቅ አዲስ አበባ ሀገረ ስብከት ከአዲስ አበባ መስተዳደርና ፖሊስ ኮሚሽን ፍቃድ ተሰጥቷቸዋል። ይህ የቀሲሱ ማስረጃ እጁ የገባው ግለሰብ ታዲያ በአዲስ አበባ ዙሪያ እርዳታ እንዲጠይቁ ብቻ ውስንነት ያለውን ደብዳቤ ይዞ ከአዲስ አበባ ጀምሮ በናዝሬት፣ በድሬዳዋ፣ በሐረር፣ ደቡብ ምዕራብ ወሊሶ፣ ወልቂጤና ጅማ ከተማ ላይ በመጨረሻም ቴፒ ከተማ ውስጥ በመዘዋወር ለግል ጥቅሙ ከመኪናው ሹፌር ጋር በመሆን ጥቅምት 23 ቀን 2006 ዓ.ም ኮድ 394493 አዲስ አበባ በሆነው ሚኒባስ በእርዳታ ማሰባሰቡ ላይ ያሉ በፖሊሶች ሊያዙ ችለዋል። በጣም ደስ የሚል ነው አያያዛቸው። በደቂቃ ነው ይህንን ነገር ያዙልኝ፣ እዚያው ያዝ ነው ሲሉኝ፣ ፖሊስ ነኝ እኔ ኢንስፔክተር አሰፋ ነው የሚባል ሲለኝ በጣም ደስ አለኝ። አንደኛውም ጀማል ነው የሚባል ያዘውም መጀመሪያ ጀማል ነው የሚባል ደስ አለኝ በጣም። በሀገራችን በርካታ ብሔር ብሔረሰቦች ዘር፣ ቀለምና ሃይማኖት ሳይለያያቸው የመተዛዘንና የመረዳዳት ባህላችን በጠንካራ መሰረት ላይ የተገነባ መሆኑ ይታወቃል። ኢትዮጵያ ሕዝብማ መቼም ይረዳል፣ ግን ቀጣፊ በመሀል እየገባ ነገሮችን ያደናቅፋሉ እንጂ የኢትዮጵያ ሕዝብ ለተቸገረው ይረዳል፣ ለአጣም ያለብሳል፣ ለተራቆተም ያለብሳል። ግን በመሀል ቀጣፊው እየበዛ ለስራውም እንቅፋት እየሆነ ያተረጂው ክፍል ሊረዳ ከሱ እጅም ሊደርስ አይችልም። ሙስሊሙ ክርስቲያኑ ይረዳዋል፣ ክርስቲያኑ ሙስሊሙን ይረዳዋል። ዘር፣ ሃይማኖት፣ ቀለም ምንም ነገር አይገድበንም እኛ ኢትዮጵያን ስንረዳዳ ማለት ነው። ይህንንም ስለሚያውቁ ነው እስከ ሀገር ጫፍ ድረስ እየመጡ እንደዚህ አይነት የተቀነባበረ ወንጀል እየተሰራ ያለው። ስለዚህ አሁን ላይ ህብረተሰባችን ምንድነው ማድረግ ያለበት? ቆም ብሎ ማየት ነው። በመሆኑም ህብረተሰቡ ይህን ሁኔታ ተረድቶ መሰል የማጭበርበር ድርጊቶችን ሲመለከት ለፖሊስ መረጃ በመስጠት አካባቢውን ከወንጀል ነጻ ማድረግ እንደሚገባ ድርጊቱን አውግዘው ሀሳባቸውን የገለጹም ነበሩም። የተደረገውም ድርጊት ህገ ወጥ ነው። በመጀመሪያ ባነር የተባለው ባነሩ የዚህ መልኩ ነው። የውስጡና የላዩ መልክ አንድ አይነት ነበረ። ጽሁፍ ይኖረው እንጂ የላይኛው የውስጡ ነጭ ነበረ። ይህ ግን አንደኛ ቀለም ቀብቶ ጀርባውን ቀለም ቀብቶ፣ ሁለተኛ ደግሞ ስልኩን የእሳቸውን ስልክ ትቶ የራሱን ስልክ አድርጎ እያሰባሰበ ነው የተገኘ። ስለዚህ የእሳቸውን የሚረዳ ሳይሆን እሳቸውን የሚጎዳ እሳቸው ባልጋ ቁራኛ ተይዘው ተግዘው አይናቸው ከማገር ጎናቸው ከምድር ሆኖ እያያቸው ይህን አይነት ያደረገው ድርጅት ራሱ ለመክበር ሲል ብቻ በቴፒ ከተማ አካባቢ ህብረተሰባችን ያሳየው ትልቅ አስተዋጽኦ ነው። ወንጀልን በጋራ እንከላከል የሚለውን መሰረት ያደረጉና ይህ የሚደረገው ልመና ለየት ነው ለማን ነው የሚለውን ከህብረተሰቡ ወደረሰን ጥቆ መስረት ነው እኛም ወደ ማጣራት የገባ ነው። ህብረተሰባችን በዚህ ቢቀጥል ጥሩ ነው፣ ለቀጣይም ወንጀልን እንከላከላለን የሚል እምነት አለን። በተከሳሾቹ በተፈጸመባቸው የማጭበርበር ሁኔታ በቀሲሱ ቀጣይ ህክምና እርዳታ ላይ ምን አይነት መሰናክል ፈጥሮ ይሆን?
በቀጣይስ ዳግመኛ እርዳታውን አሰባስበው ወደ አሰቡት ህክምና ለመሄድ ምን ያህል ዝግጁ ነዎት ስንል ጥያቄ አነሳን። እንግዲህ እኔ ዝግጁ ነኝ ብዬ ወስኜ ነበር፣ ግን ይሄንን ነገር ሰውዬ ከሰረቀ ወዲህ ይሄን ካደረገ ወዲህ እኔም ለድርጅቱ አዝኝና ተጸጽቼ አንገቴን ደፍቼ ነው ተቀመጥኩት። ለስራውም ህዱ ብዬ ልጆችን ለመላክም እነሱም ራሳቸው እየተሰቀቁ እየፈሩ ነው ያሉት። የቴፒ ከተማ ፖሊስ ወንጀል ምርመራ ዋና የስራ ሂደት የተከሳሾቹን የምርመራ መዝገብ ለሸካ ዞን ከፍተኛ ፍርድ ቤት ቴፒ ምድብ ችሎት በማቅረቡ በቀሲሱ ምስል እርዳታ ሲያሰባስቡ የተገኙትን ሁለት ግለሰቦች የሁለት ዓመት ጽኑ እስራትና የ1500 ብር ቅጣት ወስኖባቸዋል። በተጨማሪም ካሰባሰቡት ገንዘብ በእጃቸው ላይ የተገኘውን 5644 ብር ለመንግሥት ገቢ እንዲሆን ፍርድ ቤት ወስኗል። ለመሆኑም ህብረተሰቡ ከመሰል የወንጀል ድርጊቶች ለመዳን ምን አይነት ጥንቃቄ ሊያደርግ ይገባ ይሆን? ወደፊትም ተመሳሳይ የሆነ ወንጀል ሊፈጸም ስለሚችል ነዋሪዎች በአጠቃላይ ለራሳቸው ደህንነትም ሲሉ ለአካባቢ ደህንነት እያንዳንዱን እንቅስቃሴ መቆጣጠር አለባቸው። ከቤት ክራይ ጀምሮ ከመኪና ክራይ፣ ከየትኛውም ክራይ ስንሰጥ ለምን ተግባር እንደሚውል ምን አይነት ተግባሮች እንደሚሰራና የት አካባቢ እንደሚሰራ ውል ላይ ማስፈር መቻል አለብን። እንግዲህ ልብ ያለው ልብ ይበል፣ ወንጀልን በጋራ እንከላከል እያልን ይህን ዝግጅት በዚሁ እናብቃ። ሰላም። የማስተላልፈው ለፖሊስ በመጀመሪያ ለፖሊስ ይህን ትብብር ላደረገልኝ ምስጋናን አቀርባለሁ።